ይህ የወይዘሮ አብራሽ ዋቅጅራ መኖሪያ ቤት ነው። በአዲስ አበባ የካክፍለ ከተማ ወረዳ 8 ሲግናል አካባቢ የሚኖሩት ወይዘሮ አብራሽ ይህ ከጓሮ አትክልት እስከን ሰዓት ለማድረስ በተባብ ግቢያቸው ውስጥ የሰሩት የተቀናጀ ከተማ ግብርና አሁን 17 ከሚደርሱ ቤተሰቦቻቸው አልፎ ለአካባቢ ማህበረሰብም የሚተርፍ ሆኗል። ያትክልት ፍቅር አለኝ። በጣም አትክልትን ወዳለሁ ከድሮም ጀምሬ። አይነቱ መቁጠር ብዙ ነው። ዋና ዋናው ፓፓዬ፣ ሙዝ፣ አቮካዶ፣ ዘይቱነ፣ አፕል፣ ይኸው እንደምታው ደግሞ ዙኩኒ፣ ቡና። ከማሩና ከአትክልት ውጪ ላሞች፣ በጎች፣ ፍየሎች፣ ዶሮች አሉ። ጠቅላይ ሚኒስትር አብይ አህመድም ይህንን የወይዘሮ አብራሽ ዋቅጅራ ስኬታማ የከተማ ግብርናን ጎብኝተዋል። እኝናት ቦታ በጣም ጠባብ ቦታ ነው ያላቸው። ብዙ ጉልበት የላቸውም፣ ትልቅ ሰው ናቸው። ግን ትክክለኛውን የሀገርኛ የአኗኗር ዘዬ በግቢያቸው ውስጥ ማየት ትችላለህ። ሰላጣው፣ ቆስጣው፣ ቃሪያው፣ ቲማቲሙ፣ በጣም በርካታ ነገሮች ያመርታሉ። ከግሪን ሌጋሲ አንጻር ከሌማት አንጻር ደግሞ ዶሮ አላቸው፣ ፍየል አላቸው፣ ከብቶች አሏቸው፣ እንዲሁም ማር ያነባሉ። ማር ከአምስት ኪሎ በላይ እንደሚያገኙ ነግረውናል። እንቁላል በቀን እስከ 30 እንቁላል ያገኛሉ። ወተት በቀን እስከ 70 ሊትር ያገኛሉ። እንግዲህ ሰላጣውን ቆስጣውን ተውና 70 ሊትር ለአንድ ቤተሰብ ሁለት ሶስቱን እንኳን ቢጠቀሙ ምን ያክል ለገበያ እንደሚውል አስበው። ሁሉም ኢትዮጵያዊ በጓሮ አትክልት ልማትና የሌማት ትሩፋት መርሃ ግብር ላይ መሳተፍ አለበት ያሉት ጠቅላይ ሚኒስትር አብይ አህመድ በቤተሰብ ደረጃ የምግብ ዋስትና ማረጋገጥ የሚቻለውም በዚህ መንገድ ብቻ ነው ብሏል። ሁሉም በቤተሰብ ደረጃ አንዳንድ ላም በቀን 20-25 ምትት አለብ ላም ቢኖረው ሁሉም በትናንሽ ቦታዎች ላይ እነዚህ ቨርቲካሊ በማይመች ቦታም ቢሆን ለምግብነት የሚያገለግሉ ነገሮች ቢሰራ በከተማ ደረጃ የምግብ እጥረት ይቀንሳል። በቤተሰብ ደረጃ የምግብ እጥረት ይቀንሳል። በሀገር ደረጃም እንደዚሁ የምግብ ፍላጎቶቻችን ለማሟላት ያግዛል። በምግብ ራሳችንን ካልቻልን በስተቀረ ብዙ ፍላጎቶች ያሉበት ዓለም ስለሆነ ያለን ሲመስለን የቆምን ሲመስለን እንዳንወድቅ የሚያስፈራ ዘመን ላይ ነው ያለን እና በድምሩ የጀመርነውን የግሪን ሌጋሲ አጠናክረን ብንቀጥል፣ የሌማት ትሩፋትን አጠናክረን ብንቀጥል፣ በቤተሰብ ደረጃ አንድ ላም፣ አምስት ዶሮ፣ የተወሰነ ፍየሎች እያልን ብንሰራ ስራም እንሰራለን፣ ጥቅምም እናገኛለን፣ ጤናም ይኖርናል። እኛ አሮጊት እንደዚህ አስደናቂ ስራ ከሰሩ በየቤቱ ስንት ጎረምሳ ተኝቶ እንደሚውል እናስብ። ሁላችንም ካልሰራን ሀገር አይቀየርም። በሁላችን ትስስር፣ ጥረት፣ ትብብር ነው ሀገር የሚቀየረው። ሁሉም በየቤቱ ይጥራል፣ ይለፋል። ለራሱ ካገኘ በኋላ ሲተርፈው ደግሞ ለጎረቤት ለሀገር ይሆናል። ይህ ወይዘሮ አብራሽ ዋቅጅራ በጠባብ ግቢያቸው ውስጥ የሰሩት የተቀናጀ የከተማ ግብርናም ምሳሌ የሚሆን ነው ብሏል ጠቅላይ ሚኒስትር አብይ አህመድ። በጣም አስደሳች ስራ ነው ያየሁት። ይሄ ነገር መጠናከር አለበት። አዲስ አበባ ውስጥ ባለፈው አመት በስፋት እየተሰራ ነበረ። አሁን መጠናከር አለበት፣ ባህል መሆን አለበት። የራስን ምግብ ማምረት በተወሰነ ደረጃ ባህል መሆን አለበት። ይህን እያደረግን ከሄድን ወደ ተሟላ እድገት ለመጓዝ ያስችላል። እና በጥቅሉ እጅግ አስደሳች ነገርን ያየሁት ይህ ነገር እንዲጠናከር በየክፍለ ከተማ በየወረዳው በየቤቱ እንዲጠናከር አደራ ማለት ፈልጋለሁ። በርተን እንስራ። ካልሰራን ጠግበን አናድርም። መጥገብ ካልቻልን ደግሞ መራብ ካለና መለመን ካለ ደግሞ ነጻነት የሚባል ነገር የለም እና እድሜ ልካችንን በባርነት እሳቤ ውስጥ በባርነት እንቅስቃሴ ውስጥ ከምንኖር ራሳችንን ጭንቅላታችንን ነጻ ለማድረግ እንትጋ፣ እንስራ፣ እንተባበር። በዚያ መንገድ ኢትዮጵያን በምንፈልገው መልክና ቅርጽ የቆመች ማድረግ እንችላል። ከአምስት ዓመታት በላይ በግቢያቸው ውስጥ ይህን የጓሮ አትክልት ሲያለሙ የቆዩት ወይዘሮ አብራሽ ዋቅጅራም ቤታቸው በድንገት በጠቅላይ ሚኒስትር አብይ አህመድ መጎብኘቱ ከፍተኛ ስሜት እንደፈጠረባቸውም ገልጸው በቀጣይ ስራቸውን አጠናክረው እንዲቀጥሉም ትልቅ መነሳሳት እንደፈጠረላቸውም ተናግረዋል። ሞራል ነው የተሰጠኝ። ከድንጋጤ ደነገጥኩ እንጂ ሞራል ተሰጥቶኛል። ከእንግዲህ ወዲህ እድሜ እስካለ ድረስ ከዚህ አልለይም። ቦታውም በደንብ ተጠቅሞበታል። በደንብ